የስራተ አጥንታችንና የስራተ ጡንቻችንን ጤንነት ለመጠበቅ ሁላችንም እነዚህን ሶስት ነገሮች ማድረግ ይኖርብናል። የመጀመሪያው የሰውነት እንቅስቃሴ ወይንም ስፖርት ሲሆን ሁለተኛው ደግሞ ተመጣጣኝ ምግብ መመገብ ነው። ሶስተኛው ነገር ደግሞ በቂ ረፍትን ማግኘት ነው። የሰውነት እንቅስቃሴ ጡንቻችንና አጥንታችን እንዲዳብርና እንዲጠነክር ትልቅ ሚና ይጫወታል። ጡንቻችንና አጥንታችን በማንጠቀምበት ጊዜ በመጠን ሊቀንስ ይችላል፣ በጣም ደካማም ሊሆኑ ይችላሉ እነዚህ የሰውነት ክፍሎቻችን። የሰውነት እንቅስቃሴ ባደረግን ቁጥር ግን የጡንቻችንና የአጥንቶቻችን ጥንካሬን ይጨምራል። የተለያዩ ነገሮችን እንቅስቃሴዎችን ጫናዎችን መቋቋም እንዲችል ያደርጋል። በተጨማሪም የበለጠ ተጣጣፊ እንድንሆን ያደርገናል ወይንም ፍሌክሲብል እንድንሆን ያደርገናል። አንድ ሰው ጤነኛ ለመሆን ምን ያህል መንቀሳቀስ ያስፈልገዋል ብላችሁ ራሳችሁን ጠይቃችሁ ሊሆን ይችላል። ሐኪሞችና ሳይንቲስቶች ባደረጉት ጥናት መሰረት የአንድ ሰው እድሜ ምን ያህል እንቅስቃሴ ማድረግ እንዳለበት ይወስናል። ለምሳሌ ከ7 እስከ 12 እድሜ ክልል ውስጥ ያሉ ልጆች በቀን ውስጥ ከ1 እስከ 2 ሰዓት ከባድ የሆኑ እንቅስቃሴዎች ማድረግ ይኖርባቸዋል፣ መጫወት ይኖርባቸዋል በራሳቸው እንደ ሩጫ እና ገመድ ዝላይ እና የተለያዩ የሰውነት እንቅስቃሴ ጨዋታዎች መጫወት ይኖርባቸዋል። በተጨማሪም በጋራ መጫወትም መልመድ መቻል አለባቸው። እንደ ኳስ በመጫወት እና ሌላ የጋራ ስፖርቶችን በመስራት የእጅና የእግር መቀነባበርን ማሻሻል መቻል ይኖርባቸዋል። ከ13 እስከ 18 ዓመት እድሜ ገደብ ውስጥ ያሉ ልጆች ደግሞ በሳምንት ውስጥ 3 እስከ 5 ቀን ከባድ የሆኑ የሰውነት እንቅስቃሴዎች ላይ መሳተፍ እንዳለባቸው ይመከራል። ጡንቻን የሚያዳብሩ የተለያዩ የሰውነት እንቅስቃሴዎች ላይ መሳተፍ እንዳለባቸው ይነገራል እና የተለያዩ የጋራ ስፖርቶችም ላይ መሳተፍ እንዳለባቸው ይመከራል። ለአዋቂዎች ደግሞ ከ19 ዓመት እስከ 55 ዓመት ገደብ ውስጥ ላሉ አዋቂዎች ደግሞ በሳምንት ውስጥ እስከ 3 የ30 ደቂቃ ያህል የሚሆን የሰውነት እንቅስቃሴ ማድረግ ይኖርባቸዋል። የተለያዩ ሰውነትን የመለጠጥ የሚቻልበትን የሰውነት እንቅስቃሴዎች ወይም ስትሬቺንግ ኤክሰርሳይዞች ላይ መሳተፍ አለባቸው። ኤሮቢክስ ላይ መሳተፍ አለባቸው። በእግር መራመድ፣ ረዥም መንገድ በእግር መራመድ ጥሩ ነው። ሳይክል መንዳትም በጣም ጥሩ ነው። መሮጥም እና የተለያዩ የውጪ እንቅስቃሴዎች ውጪ ላይ ደጅ ላይ የተለያዩ እንቅስቃሴዎች ላይ መሳተፍ ይመከራል። ለአዛውንቶች ደግሞ ከ55 ዓመት በላይ ለሆኑ ሰዎች መለስተኛ የሆነ እንቅስቃሴ በሳምንት ውስጥ 3 እስከ 4 ጊዜ መለስተኛ የሆነ እንቅስቃሴ ላይ እንዲሳተፉ ይመከራል። በተለይም የዕለት ተዕለት በእግር መጓዝ ይመከራል። ሰውነት መለጠጥ የሚለጥጡ የሰውነት እንቅስቃሴዎች ወይም ስትሬቺንግ ኤክሰርሳይዞች ውስጥ እንዲሳተፉ እና ብዙም የሰውነት ጉዳት ማያመጡ እንቅስቃሴዎች መለስተኛውን ኤሮቢክስ ላይ እንዲሳተፉ ይመከራል። ለአጥንትና ለጡንቻ ጤንነት ሁለተኛ አስፈላጊ የሆነው መስፈርት የተመጣጣኝ ምግብ መመገብ ነው። ተመጣጣኝ ምግብ በምንመገብበት ጊዜ አጥንታችንና ጡንቻችን ይዳብራል፣ ይጠነክራል፣ ያድጋል እና የሚያስፈልጉትን ወይም መስራት ያለበትን ስራ በአግባቡ እንዲሰራ ያደርጋል። ፕሮቲን መመገብ ለሰውነታችን እድገት በጣም አስፈላጊ ነው። ምክንያቱም ፕሮቲን አዲስ ህዋሳት እንዲመረቱ ያደርጋል
እንደምታውቁት አጥንቶቻችን እና ጡንቻችን ከህዋሳት የተገነቡ ወይም የተሰሩ ስለሆኑ አጥንቶቻችንና ጡንቻችን ለማዳበር ለማሳደግ አዳዲስ ህዋሳትን ማምረት ያስፈልጋል። እናም እሱን ለማድረግ ፕሮቲንን መመገብ ያስፈልገናል። ፕሮቲን ከብዙ የተለያዩ ምግብ አይነቶች ማግኘት እንችላለን። የብዙ ጥራጥሬዎች ፕሮቲን በውስጣቸው ይዛሉ። በተጨማሪም ከእንቁላል ፕሮቲን እናገኛለን። ከወተትና የወተት ምርቶች ፕሮቲን እናገኛለን። እና ከስጋና ከአሳም ብዙ ፕሮቲን እናገኛለን። አጥንታችንን ለማጠንከር ደግሞ ካልሽየም በጣም አስፈላጊ ነው። ካልሽየም ከወተትና ከወተት ምርቶች ውስጥ የሚገኝ ሲሆን ወተትንና የወተት ተዋጽኦን መመገብ ማዘውተር ይኖርብናል። በተጨማሪም ከአትክልትና ከፍራፍሬ ቫይታሚን ዲ ይገኛል። ቫይታሚን ዲ ደግሞ ለአጥንት መዋቅርና ጥንካሬ በጣም አስፈላጊ ነው። ጡንቻችን አጥንታችንን ይዞ ለመንቀሳቀስ ኃይል ያስፈልጋል። ኃይል የሚያገኘው ከምንበላው ምግብ ነው። ለጡንቻ ኃይል ጥሩ ምንጭ የሆኑ ምግቦች ካርቦሃይድሬት ናቸው፣ እንደነ ዳቦ፣ ሩዝ፣ ፓስታ፣ ድንች የመሳሰሉት። ስለዚህም እኛ በየቀኑ ከነዚህ ከምታያቸው የተለያዩ ምግብ አይነቶች የተወሰነ ያህል ያመጣጠን መብላት ይኖርብናል። ለአጥንትና ለጡንቻ ጤንነት በቂ ረፍት ማግኘት በጣም ወሳኝ ነው። ጡንቻችን በምንጠቀምበት ጊዜ ጡንቻችን ኃይል ማመንጨት አለበት ወይም ኃይል ማቃጠል አለበት ብለናል። ይህንን ኃይል በሚያቃጥልበት ጊዜ ብዙ የኬሚካዊ መስተጋብሮች በጡንቻ ውስጥ ይከሰታሉ። እናም ከኬሚካዊ መስተጋብር የሚገኙት ምርቶች አንዳንዶቹ የማያስፈልጉ መወገድ ያለባቸው ቆሻሻ ምርቶች ሲሆኑ እነዚህን ምርቶች ቆሻሻ ምርቶች ለማስወገድ ግዴታ ጡንቻችን ማረፍ አለበት። አለበለዚያ ጡንቻችን ውስጥ ተከማችቶ ጉዳት ሊያመጡ ይችላሉ። እኛ በምናርፍበት ጊዜ ወይ በምንተኛበት ጊዜ የደም ዝውውር ስርዓት በጡንቻችን ውስጥ ገብቶ እነዚህን ቆሻሻ ምርቶችን ከጡንቻችን ወስዶ ያስወግደዋል ማለት ነው። በሽንትም መልክ ሊሆን ይችላል፣ በላብ መልክ ሊሆን ይችላል፣ ከሰገራችን ጋር ሊሆን ይችላል። እነዚህ ቆሻሻዎች ይወገዳሉ ከሰውነታችን። ስለዚህ ረፍት በጣም አስፈላጊ ነው። በተጨማሪም ረፍት ማድረጋችን ጡንቻችን ከመጠን በላይ እንዳንጠቀመው ጉዳት እንዳይደርስበትም ይረዳናል። የአጥንትና የጡንቻ ጤና እይታ ይሄንን ይመስላል።